አራት እግሮቹ የሰው ልጆች ይህ ነገር እርግማን ወይስ የቻርልን ዳርዊን ዝግመተ ለውጥ ማሳያ? ሰላም ውድ ተመልካቾቻችን፣ ይህ ኢትዮ ሞርኒንግ ነው። ከኢትዮ ሞርኒንግ ሚዲያ በዛሬው ዝግጅታችን በሐሳብ ፈረስ ወደ አውሮፓና ኤስያዊት ወደ ሆነችው ሀገረ ቱርክ ይዘናችሁ እንቀፋለን። መቼም ነገሩን አባው አንዴ ጉድ ሳይሰማ መስከረም አይጠባ ብለው ገልጸውታል። ነገር ግን በዓለማችን ጉድ መሰማቱም መስከረም መጥባቱም አላቆመም። ነገሩ የተከሰተው በደቡባዊ ቱርክ በአንዲት ትንሽዬ የገጠር መንደር ነው። አሁን ባለንበት በ21ኛው ክፍለ ዘመን የሰው ልጆች አመጣት ተብለው ከሚታመኑ አንዱ የዝግመተ ለውጥ ሂደት ወይም ደግሞ ዘ ኢቮሉሽን ቲዮሪ እውን መሆኑን ማሳያ፣ እንዲሁም በሰው ልጆችና በጉሬላ መካከል የነበረውን የዝግመተ ለውጥ ሂደት እንደ ማረጋገጫ ተደርገው የሚቆጠሩ የቤተሰብ አባላት አሉ ሲባል ለሰሚው ግራ የሚያጋባ መሆኑ አይቀርም። ነገሩ እንዲህ ነው። በደቡብ ምስራቅ ቱርክ ራቅ ባለ ገጠራማ ቦታ ለበርካታ ዓመታት ራሳቸውን ከማህበረሰቡ አገለው የሚኖሩ 19 የቤተሰብ አባላት አሉ። እነዚህ የቤተሰብ አባላትም የኡላስ ቤተሰቦች ይባላሉ። ከነዚህ የቤተሰብ አባላት ውስጥ 12ቱ እንደ ማንኛውም ሰው ጤናማ የእድገት ስርዓትን የተከተሉ ሲሆን፣ አምስቱ ሴትና በሞት የተለያቸውን ጨምሮ ሁለት ወንድ የቤተሰብ አባላት እድሜያቸውን በሙሉ በመዳፎቻቸውና በእግሮቻቸው እንደ እንስሳ እየዳቁ መሄድን ተገደዋል። ወላጅ እናታቸው በልጅነታቸው እንደ ማንኛውም ሕፃን ይድሁ እንደነበርና ከፍ ሲሉ ቆሞ መራመድ ይልቅ በመዳፎቻቸውና በእግሮቻቸው መራመድ መጀመራቸውም ትናገራለች። እስከ 9 ወራቸው ድረስ እንደ ማንኛውም ሕፃን እንዲሁ ነበር የሚሄዱት። ከፍ እያሉ ሲሄዱ ግን ቀና ማለት ከነሱ ራቀ። ሙሉ ለሙሉ በእጅና በመዳፋቸው መሄድ ጀመሩ ትላለች እናታቸው። ከ18 እስከ 34 እድሜ የሚገኙ የኡላስ ቤተሰብ አባላት የልጅነት ጊዜያቸው በደስታ ለማሳለፍ አልታደሉም። ላለፉት በርካታ ዓመታት ከማህበረሰብ ተገለው እና ተደብቀው ነው የኖሩት። ቤተሰቦቻቸው እነሱን ለማሳደግ ብዙ እንደለፉ ይናገራሉ። ለመጀመሪያ ጊዜ ስለ ኡላስ ቤተሰቦች የተሰማው የቱርክ ሳይንሳዊ የጥናት መጽሔቶች ባስነበበበት ጽሑፍ ነበር። ይህ ተከትሎ ቢቢሲ ወደ ቤተሰቦቹ መኖሪያ በማቅናት እንደ አውሮፓውያን በ2005 The Family That Walk on All of Four የተሰኘ ዘጋቢ ፊልም አሰናድቶ ቤተሰቡን ለዓለም አስተዋውቋል። የኢቮሉሽን ሳይኮሎጂስት የሆኑት ፕሮፌሰር ኒክ ሃምፍሬ እንደዚህ አይነት ሁነት በሕይወታቸው አጋጥሟቸው እንደማያውቅና በቱርክ መጽሔቶች ታሪኩን ለመጀመሪያ ጊዜ ካነበቡት በኋላ ስለ ቤተሰቡ ለማወቅ ጉጉት እንዳደረባቸው ይናገራሉ። የኡላስ ቤተሰብ ለዓመታት ራሳቸውን አግልለው በገጠራማ መንደር መኖራቸውና ወዳጆቻቸውን ቢሆኑ እድሜያቸው የገፋ በመሆኑ ጠንከር ያለ ሕክምና እንዳያገኙ እንዲሁም ሌሎች እርዳታዎች እንዳያገኙ አድርጓቸዋል። ሳይንቲስቶች የኡላስ ቤተሰብን ጉዳይ ከሰሙበት ጊዜ አንስቶ በርካታ ምርምሮችን አድርገዋል። ይሁንና የቤተሰቡ አባላት አፈጣጠር ውስብስብ ያለ በሆኑ ይህ ነው የሚባል መላምት ላይ ለመድረስ አዳጋች እንደሆነባቸው ይናገራሉ። አጥንቶቻቸው ከሰው ልጆች የአጥንት አወቃቀር የተለየና ያልተለመደ እንደሆነ በእንግሊዝ ሊቨርፑል ተመራማሪ የሆኑ ሳይንቲስቶች ይናገራሉ። ሆኖም ሴሌብረም በተባለው የአእምሮ ክፍላቸው ላይ ከተፈጠረ ችግር ጋር ተያይዞ የተፈጠረ ሊሆን ይችላል በሚል ግምት ምርመራ ቢደረግም አዲስ ውጤት ማግኘት አልተቻለም። ከነዚህ 7 በ4 እግራቸው ከሚሄዱ የቤተሰብ አባላት ውስጥ አንደኛው በሞት ተለይቷቸዋል። ጉሊን የተባለው የቤተሰብ አባል ደግሞ በሁለት እግሩ መቆም ይችላል፣ ነገር ግን ልክ እንደ ሰከረ ሰው ይንገዳገዳል ይላል ቢቢሲ። በምርመራ ሂደቱና በተደረገላቸው ባለው ክትትል አብዛኞቹ ደስተኛ መሆናቸውን ቢገልጹም ሁሴን የተባለው የቤተሰብ አባል ግን ጊዜው እንደረፈደና ምንም አይነት ለውጥ እንደማይመጣ በቁጣው ይገልጻል። ከኡላስ ቤተሰብ አፈጣጠር ጀርባ ያለው ሚስጥራዊና ግርምት ጫሪ ሁኔታ በተመለከተ የሚደረጉ ጥናትና ምርምሮች ዛሬም መደምደሚያ ባያገኙም በትንሹም ቢሆን ለቤተሰቡ እረፍት የሰጠ ይመስላል። አበቃን።